ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ ሁላችሁም? መልካም። ተማሪዎች የዕለቱን ትምህርት ለመከታተል ዝግጁ ናችሁ አይደል? በጣም ጥሩ። ታዲያ የዕለቱን ትምህርት ከመጀመራችን በፊት ባለፈው ሳምንት በሬዲዮ ስለተማራችሁ ትምህርት በጥቂቱን ከልስ እስኪ። ተማሪዎች ባለፈው ትምህርታችን የተማራችሁትን ታስታውሳላችሁ? ባለፈው ሳምንት ትምህርታችን የተማራችሁትን ታስታውሳላችሁ? እስኪ የምታስታውሱትን ያህል ለመምህራችሁ ንገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። ተማሪዎች መልሶቻችሁን ተናገራችሁ? መምህር አመሰግናለሁ። ተማሪዎች ባለፈው ሳምንት የተማራችሁት ስለ ስርዓተ ነርፍና ሚናው ነበር ካላችሁ በትክክል መልሳችኋል። ስለ ስርዓተ ነርፍና ሚናው ነበር ካላችሁ በትክክል መልሳችኋል። ስርዓተ ነርፍ ሰውነታችን የሚያከናውነውን ተግባር የሚያስተባብርና የሚቆጣጠር ስርዓት ነው። በስርዓተ ነርፍ ስራ ሂደት ክንውን ውስጥ ቀስቃሽ ስሜት ወደ ነርቭ ማዕከል እንደሚተላለፍ፣ መልእክቶች በነርቭ ማዕከሉ ተተርጉሞ ውሳኔ እንደሚሰጥባቸው፣ በመጨረሻም ወደ ከዋኝ አካል እንደሚተላለፉ፣ ይህ መልእክትን የማስተላለፍና መልሶ የመቀበል ሂደት የሚከናወነው በአውደ ቅጽበት ማለትም በጣም ማይክሮሰከንድ በሆነ አጭር ጊዜ ውስጥ መሆኑን፣ የሚከተለውም ወይም የሚጓዘውም አቅጣጫ አንድ አቅጣጫ እንደሆነ ተምራችኋል። አስታውሳችሁ ተማሪዎች? ተማሪዎች በዛሬው ፕሮግራማችን ደግሞ ሆርሞኖችና ተግባራቸው በሚል ርዕስ የተዘጋጀ ትምህርት ይቀርብላችኋል። ተማሪዎች ለመሆኑ ሆርሞኖች ምንድን ናቸው? እስኪ ስለ ሆርሞኖች ምንነት የምታውቁትን ያህል ለመምህራችሁ ንገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ሆርሞኖች ከስርዓተ ዝግ እጢዎች የሚመነጩ ኬሚካላዊ ውህድ ናቸው አላችሁ? ተማሪዎች እንግዲህ ስለ ሆርሞኖችና ተግባራቸው በዝርዝር ለመማር እንድንችል የስድስተኛ ክፍል ተማሪዎች የሆኑት ኤደን፣ ሙስጠፋ፣ ሽታዬ፣ አንጀሎና ሃና በሆርሞኖችና ተግባራቸው ርዕስ ዙሪያ የሚያደርጉትን ውይይት ተከታትለን እንመለሳለን። እሺ ተማሪዎች ውይይቱን በጥሞና ተከታተሉ። አንጀሎ የተባለው ተማሪ እንደ ቡድን አስተባባሪ ሆኖ ይመራቸዋል። ውይይታቸውን በደንብ ተከታተሉ ተማሪዎች። እሺ እሺ የቡድን አባላት ወደ ውይይታችን እንግባ። እሺ ከሽቴን ጀምር። ስርዓተ ዝግ እጢዎች የሚባሉት ምን ናቸው? ስርዓተ ዝግ እጢዎች ታይሮይድ፣
አድሬናል፣ ፒቱታሪ፣ መረጫ የመሳሰሉትን ያጠቃልላል። እነዚህ ጥዮች በሰውነታችን የቴት አካባቢ ነው የሚገኙት? ለምሳሌ ታይሮይድ እጢ አንገት አካባቢ፣ አድሬናል ከኩላሊት ጋር ተጣብቆ፣ እንዲሁም ፒቱታሪ እጢ በአንጎል ስር ይገኛሉ። ስርዓተ ዝግጥዮች መልእክትን የሚያስተላልፉበት መንገድ ከስርዓተ ነርቭ ጋር ሲነጻጸር ዘገምተኛ ነው። አንዳንድ ጊዜ ሆርሞኖች ውጤታቸው በሰውነታችን ውስጥ ለረጅም ጊዜ የሚቆይ ይሆናል። ግን ስርዓተ ዝግጥዮች ትቦ ከሌላቸው እጢዎች የሚመነጩት ሆርሞኖች እንዴት ወደ ተፈለገው ቦታ ይደርሳሉ? በጣም ጥሩ ጥያቄ ነው። ሆርሞኖች በቀጥታ ወደ ደም ስለሚረጩ በእንቧንቧዎች አማካኝነት ወደ ተፈለገው ቦታ ይደርሳሉ። ለመሆኑ ሆርሞኖች እነማን ናቸው? ብዙ ናቸው። ለምሳሌ ታይሮክሲን፣ ኢንሱሊን እና ግሉኮስን፣ አድሬናሊን የመሳሰሉት ናቸው። እሺ፣ የታይሮክሲን ሆርሞን ጥቅም ምን እንደሆነ እስቲ አስረዱኝ። አጠቃላይ ግንባን እድገት ወይም በእንግሊዘኛው ሜታቦሊክ ሬት የሚቆጣጠር ነው። ግንባን እድገት ማለት ሰውነታችን በራሱ የውስጥ ሂደቱ ተፈላጊ ነገሮችን ለግንባታ በማስቀረት የማስወገድ ሂደት ነው። ልክ ነሽ እቴ። በደማችን ውስጥ ታይሮክሲን ሲበዛ ግንባን እድገትን በከፍተኛ ሁኔታ ያፋጥናል፣ ሲያንስ ደግሞ ግንባን እድገትን ያዘገያል። ታዲያ የሆርሞኑ መጠን መዛባት የሚያስከትለው ችግር አለ እንዴ? አሁን የሆርሞን መጠን እጥረት ሲኖር እንደ እንቅርትና የአይምሮ ዝግመትን ያስከትላል። መብዛቱ ደግሞ ግንባን እድገትን አላግባብ መፍጠን ያስከትላል። የኢንሱሊንና ግሉኮስ ጥቅም ምንድን ነው ትላላችሁ? በደማችን ውስጥ ያለውን የስኳር መጠን ማስተካከል ነው። የስኳር መጠን በደማችን ውስጥ ይዛባል እንዴ? እንዴት? አዎ ይደን። አንዳንዴ ምግብ ስንመገብ የስኳር መጠኑ ይጨምርና ባልተመገብንበት ጊዜ ደግሞ ይቀንሳል። የስኳር መጠን መብዛቱ ችግር ያስከትላል? አዎን። በአንዳንድ ኢንሱሊን እጥረት ባላቸው ሰዎች የስኳር መምን ያስከትላል። ኢንሱሊን የሰውነት ህዋሳት ግሉኮስን የመቀበል አቅማቸው እንዲጨምር ያደርጋል። ሌላው ግሉኮስን ወደ ግላይኮጅ በመቀየር በጉልበት ውስጥ እንዲጠራቀም ያደርጋል። ይህን የሚያደርገው በደም ውስጥ ግሉኮስ ከመጠን በላይ እንዲሆን ለማድረግ ነው። ግሉኮስን ደግሞ የግሉኮስ መጠን ሲያንስ የሚመነጭ ሲሆን በጉልበታችን ውስጥ የተጠራቀመውን ግላይኮጅን ወደ ግሉኮስ በመቀየር መጠኑ እንዲጨምር ያደርጋል። ለመሆኑ የስኳር በሽተኛ በሽንት ውስጥ ብዙ ስኳር የሚገኘው ለምንድን ነው? ጥሩ ጥያቄ ነው። የስኳር በሽተኛ የሰውነቱ ህዋሳት በደም ውስጥ ያለውን ግሉኮስ ስለማይጠቀሙና ስለሚጠራቀሙ ነው። ሌላ ጥያቄ ልጠይቅሽ እቴ። እሺ። አድሬናል ሆርሞን የሚመነጨውስ መቼ ነው? አንድ ሰው ሲፈራ፣ ሲቆጣ፣ ሲደነግጥ ይመነጭና በደም አማካኝነት ወደ ተለያዩ የሰውነት ክፍሎች ይሰራጫል። ትክክል ነሽ እቴ። በእነኚህ ጊዜያት የልብ ምታችን ይጨምራል። ብዙ ደም በሰውነታችን ይሰራጫል። በፍጥነት እንተነፍሳለን። ብዙ ኦክሲጅንም ወደ ደማችን ውስጥ ይገባል። ይህ ሁሉ ነገር ሰውየው የተፈጠረውን ነገር በተገቢው መልኩ እንዲያከናውን ከፍተኛውን ኃይልና ጉልበት እንዲኖረው ያደርጋል። ፒቱታሪ በየትኛው የሰውነታችን ክፍል የሚገኝ እጢ ነው? በአንጎል ስር የሚገኝ እጢ ሲሆን የእድገት ሆርሞንን ያመነጫል። የእድገት ሆርሞን አገልግሎቱ ምንድን ነው? የአጥንትና የጡንቻ እድገትን ይቆጣጠራል። ትክክል ነሽ እቴ። እጥረት ድንክነት በእንግሊዘኛው አጠራር ዲዋርፊዝም ያስከትላል። የእድገት ሆርሞን በብዛት ሲኖር ደግሞ ግዙፍነትን ወይም ከልክ ያለፈ የቁመት ርዝመትን ያስከትላል። በተጨማሪም በፒቱታሪ እጢ የሚመነጩ ሆርሞኖች የሌላ ሆርሞኖችን ተግባር ስለሚቆጣጠሩ አጠቃላይ ተቆጣጣሪ ተብለው ይጠራሉ፣ ወይም በእንግሊዘኛው ማስተር ግላንድ። በሉ አሁን በጣም ተጫጭኖኛል። የዛሬውን ውይይት እዚህ ላይ ብናበቃስ? እሺ፣ ጥሩ ሀሳብ ነው። ሌላ ጊዜ እንቀጥላለን። እሺ፣ በሉ ደህና ሁኑ። ቻው። ተማሪዎች ውይይቱን ተከታተላችሁ? መልካም። አሁን ደግሞ ከውይይቱ የተውጣጡ ዋና ዋና ፍሬ ሐሳቦችን ልከልስላችሁ። በጥንቃቄ አድምጡ። ስርዓተ ዝግ እጢዎች ሆርሞኖች የሚባሉ ኬሚካል ውህዶችን ያመነጫሉ። ስርዓተ ዝግ እጢዎች ቱቦ አልባ ስለሆኑ መልእክትን ወደ ተፈለገ የሰውነት ክፍል የሚያደርሱት በደም አማካኝነት ነው። ታይሮክሲን እጢ አጠቃላይ ግንባን እድገትን በሰውነታችን ውስጥ ይቆጣጠራል።
አድሬናል እጢ ፍርሃትንና ቅጽበትን ይቆጣጠራል። ፒዩቲታሪ እጢ በአንጎል ውስጥ የሚገኝ ሲሆን የእድገት ሆርሞኖችን ያመነጫል። ያጥንትና የጡንቻ እድገትን ይቆጣጠራል። የእድገት ሆርሞን በብዛት ሲመነጭ ሰውነት ግዙፍ ይሆናል። ሲያንስ ደግሞ የቁመት እጥረትን ወይም ድንክየነት ይፈጠራል። ከፒቲዩታሪ እጢዎች የሚመነጩ ሆርሞኖች የሌሎችንም ሆርሞኖች ተግባራት ስለሚቆጣጠሩ አጠቃላይ ተቆጣጣሪ ወይም ማስተር ግላንድ ተብለው ይጠራሉ። ግልጽ ሆነላችሁ ዋና ዋና ፍሬ ሐሳቦቹ? በመቀጠል ደግሞ እስካሁን ከተማራችሁት ፍሬ ሐሳቦች ጥቂት ጥያቄዎች ለጠይቃችሁና መልሶቻችሁን በየተራ ለመምህራችሁ ትናገራላችሁ። መምህር ባኮ መልሶቻችሁን ይቀበሏቸው። የመጀመሪያው ጥያቄ የኢንሱሊን እጥረት በሰውነታችን ምን አይነት በሽታ ያስከትላል? ተማሪዎች የኢንሱሊን እጥረት በሰውነታችን ውስጥ የስኳር በሽታን ያስከትላል ካላችሁ በትክክል መልሳችኋል። ሌላው ጥያቄ የሌሎች ሆርሞኖችንም አጠቃላይ የሥራ ሂደት የሚቆጣጠርና በራሱም ሆርሞኖችን የሚያመነጨው እጢ የትኛው ነው? መልሳችሁ ለመምህራችሁ ንገሩ። ተማሪዎች መልሱ ፒቲተሪ እጢ ነው ካላችሁ ትክክል መልሳችኋል። ለሚከተሉ ጥያቄዎች ደግሞ እውነት ወይም ሐሰት በማለት ነው የምትመልሱት። ስርዓተ ዝግ እጢዎች ቱቦ አልባ እጢዎች ናቸው። እውነት ወይስ ሐሰት? ስርዓተ ዝግ እጢዎች ቱቦ አልባ እጢዎች ናቸው። እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው ካላችሁ በትክክል መልሳችኋል። የመጨረሻው ጥያቄ የአድሬናሊን ሆርሞን በሰውነታችን ውስጥ አጠቃላይ ግንባን ሂደትን ይቆጣጠራል። የአድሬናሊን ሆርሞን በሰውነታችን ውስጥ አጠቃላይ ግንባን ሂደትን ይቆጣጠራል። እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው ካላችሁ በትክክል መልሳችኋል። ምክንያቱም አድሬናሊን እጢ ሆርሞን በሰውነታችን ውስጥ ፍርሃትንና ቅጽበትን ነውና የሚቆጣጠረው። እንግዲህ ተማሪዎች ጥያቄዎቹን በዚሁ አበቃሁ። የዛሬውም ትምህርት በዚሁ ላይ እናበቃለን። በሚቀጥለው ፕሮግራማችን ያልተፈለገ እርግዝናና የቤተሰብ ምጣኔ በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ሁላችሁም ደህና ቆዩን።